سلام تناستلين بجيتا بيسوس كريستوس يتوددتشو تملكا تشاتشن اندمن سنبتاتشو يي كا ايفانجيليكال تلفزيوني ميتالالفو غوداتشن يتسنيو بروغراماتشنو بزاريو بروغراماتشن انجدي هاغراي غوداتشن بتملكتا يمنو وياي انجدالا وندماتشن جيتاتشو بلتا كني غارالو وندماتشن جيتاتشو بلتا بيتوبيا عليوت بيتا كريستيان بامرارنات انديوم دغمو بتاريخ مصحفت لاي بتكتاتاي قصصين بماساتم يتاوق وندمناچو بتليم دغمو بغلنا كليلوچ وگنوچ گار يا ايتوبيا قاليوت بيتا كريستيانن تاريخ بتلقت يصافونا يازگاجو وندمناچو ايي بيچ ايدلم داغلاس بيتروس بتسنيو يبرسم يتاوقالو ببحالنا بدنبر زلل كومونيكيشن لايم አጥንተዋል ከሀገር ውስጥም በሀገር ውጭም ማለት ነው እንዲሁም በ12 መጽሐፍትን በግላቸው ከሌሎች ጋርም ደግሞ ከ20 በላይ መጽሐፍትን አሳትመዋል በአዲስ ዘመንና የዛሬቱ ኢትዮጵያ ተብሎ በሚታወቀው ቀደም ባሉ አመታት ይታተም በነበረ ሀገራዊ ጋዜጣ ላይም የተለያዩ ጽሑፎችን ወይም አርቲክሎችን በማዘጋጀት ይታወቃሉ በተለይም ደግሞ በኢትዮጵያ ከ4000 በላይ ጽሑፎችን በግላቸው በእነኚህ ጋዜጦች ላይ በማሳተም በሌሎችም ጋዜጦች ላይ በማሳተም የጻፉ ወንድም ናቸው በኢትዮጵያ ታሪክ 38 አመት የጻፉ ወንድም ናቸው በሀገራዊ ጉዳዮችም ላይ በኢትዮጵያ ፐብሊክ ዲፕሎማሲ ሀገራዊ ግዴታቸውን በመወጣት ላይ ያሉ የቤተክርስቲያን ልጅ ናቸው እግዚአብሔርን ስለሳቸው እናመሰግናለን እንግዲህ በዛሬው ዝግጅታችን በሀገራዊ ጉዳዮች ላይ ለመወያየት እሳቸው ትክክለኛ ሰው ናቸው በማለት ጋብዣቸዋለሁ ስቱዲዮ ድረስ ስለመጡ ጌታ ይባርካቸው እንግዲህ አብረውኛሉ ወደ ጥያቄ ይገባለሁ ጋሽገቹ እንኳን ደህና መጡ እንኳን ደህና ቆየህኝ ነጋ ያው እንግዲህ አንተ ታው ቀርቶ ባንተነት እንቀጥላለን ይሻላል ይቀላል እኔም ይሻለኝ እሱ ነው ይሻላል እግዚአብሔር ይመስገን እንግዲህ ሀገራችን ባለፉት ጥቂት አመታት ብዙ ለውጦችን አይተናል በሀገር አቀፍ ደረጃም በቤተክርስቲያንም ብዙ ለውጦችን አይተናል የካውንስሉን መመስረት አንዱ ለውጥ ነው ወጀም በኢትዮጵያ ቤተክርስቲያን ታሪክ አብያተ ክርስቲያናት በአንድነት ሆነው ነገር ግን ምን ወያየው ሰፊውን ጉዳይ ነው ሀገራዊ ጉዳዩን እንዴት ነው ወቅታዊውን የኢትዮጵያ ሁኔታ እንዴት ነው የሚመለከቱት ወይም ደግሞ የምትመለከቱ አንተ በልስላልከ እንዴት ነው ያመሰግናለሁ ነጋ እንግዲህ የ መቼም ከአጠቃላይ ጉዳይ ከመነሳት ይልቅ እግዚአብሔርን በማመስገን ብንጀምር ጥሩ ይመስለኛል። የኢትዮጵያ ወንጌላውያን ቤተ እምነቶችና ክርስቲያኖች በዚህ ባሁኑ ያዝነው ወቅት ነጻነት ይታሰጡናል እንደልብ ማምለክ ይቻላል። በተለይ በቤተ ክርስቲያን ውስጥ እንዳደገ እንደኖረና በአመራርም ላይ ረጅም ዘመን ከ48 ዓመት በላይ እንደኖረ ሰው አብዛኞቹ የኢትዮጵያ ወንጌላውያን ቤተ እምነቶችና ክርስቲያኖች ታሪክ የስደት የመከራ የስራት የግርፋት ነው በዛ ውስጥ ነው ያለፍነውና በነጻነት እንኳን ለማምለክ የማይቻልበት ጊዜ ነበር ለምን ሆነ አንልም እግዚአብሔር ያንን ዘመን ያውቀዋል ነገር ግን በዛ ውስጥ ያለፈች ወንጌላዊት ቤተ ክርስቲያኖች የኢትዮጵያ ደቃላይ ወንጌላውያን ቤተ እምነቶችና ክርስቲያኖች ግዲያ የመከራ ወጀብ ያ ግፉ መሰደዱ ስራቱ አልፎ እግዚአብሔር ፈቀደው ቀን ደግሞ ነጻነት የተገኘበትና ብዙ ኦልሞስት ኦል የኢትዮጵያ ወንጌላውያን ቤተ እምነቶች ማህበር እየተባሉ ነበር የሚታወቁት ቤተ ክርስቲያን እንኳን አይባሉም ያው እንደሚታወቀው እንደ ቤተ ክርስቲያን ሪኮግናይዝ ያደረጉበት በዚህ አሁን ባለው ጊዜ ነው ይሄንን ስለዚህ ጉዳይ እግዚአብሔር መመስገን ያለበት ይመስለኛል ካውንስሉም የዛ ውጤት ነው ቤተ እምነቶችን በኢትዮጵያ ውስጥ ከሀገር ውስጥና ከሀገር ውጭ ያሉ ቤተ እምነቶች ሚኒስትሪዎችን የሚያሰባስብ ካውንስል ነው ስለዛም ልናመሰግን ይገባልና ነጻነት አለ እንደ ልብ ማምለክ አለ እንደ ልብ መዘመር አለ ነጻነቱ በሽበሽ ነው ማለት ይቻላል እንግዲህ ከነጻነቱ ጋር በርካታ አረሞችንም ያያየን ነው እሱን ወደ በኋላ ልንመለስበት እንችላለን በሀገር አቀፍ ደረጃ ወደ ጠየቀው ጥያቄ ስንመጣ ብዙ ጊዜ እንዳልከው ምናልባት እንግዲህ መሳሳት ካልሆነ በስተቀር በኢትዮጵያ ፕሬስ ታሪክ በኢትዮጵያ ጉዳይ ላይ ላለፉት 38 አመት
በተለይ ቋሚ አምዶችን ይዘ እስከ ቅርብ ጊዜ ድረስ ደግሞ በሳምንት ሁለት አርቲክል በኢትዮጵያ ጉዳይ ላይ መጻፍ ከአራት ሺህ በላይ አርቲክል በኢትዮጵያ ጉዳይ ላይ መጻፍ ጥናት ከተደረገ ምናልባት የዚህን ያህል የጻፈ ይኖራል የሚል ግምት የለኝ በኢትዮጵያ ጉዳይ ላይ። እና አብዛኞቹን ታሪኮቻችንን በጻፍኩባቸው ወይም ባነበብኩባቸው ጊዜ ለምን እንደሆነ ሊገባም በማይችል ሁኔታ በየዘመኑና በየስርዓተ መንግስታቱ በኢትዮጵያ ችግር ይገጥማታል። የቅርቡን እንኳን ብናነሳ በግርማዊ ቀዳማዊ ኃይለ ሥላሴ ዘመን በአንጻራዊነት የመረጋጋት ከፋሽስት ኢጣሊያ ጦርነት በኋላ ይህን የምጠቅሰው ምክንያት ስላለኝ ነው። ኢትዮጵያ እንደገና ከፈራረሰችበት በኢኮኖሚው፣ በፖለቲካ፣ በማህበራዊ ግንኙነቱ በኢጣሊያ ወረራ ጊዜ ፈራርሳ ነበር ማለት ይቻላል። ሁሉም ነገር ፈርሶ ነበር እና እንደገና እንደ ሀገር መገንባት የተጀመረው ከ1933 በኋላ ነው። እንግዲህ ብናሰላ በእውነት ረጅም የሚባል አይደለም፣ እንደው ረጅሙን ታሪካችንን ትቼ ማለት ነው። ያንን እንኳን ብንወስድ ኢትዮጵያ ያላለፈችበት የጦርነት ጊዜ የለም። የመከራ ጊዜ፣ የስደት ረሃብ፣ በቃ መታወቂያችን ሆነ። ያው እንደምታውቀው ብዙ እየተደጋግሞ እንደተገለጸው በመዛግብተ ቃላት ውስጥ ሁሉ ሳይቀር ኢትዮጵያ የረሃብ ምሳሌ ተደርጋ የተሳለችበት ጊዜ ነበር። የዛሬ ሁኔታስ ምንድን ነው ልዩነቱ ካለፉት ዘመናት ጋር ስትል፣ ያለፈው ዘመናት ደስታም ቢሆን በሀገር ውስጥ ህዝቡ አንድ ላይ መከራውንም ደስታውንም ወረራውንም የመከተው ረሃቡን እንኳን የተቋቋመው ያው ሁላችንም ትዝ ይለናል። በየቅርቡን እንኳን ብንወስድ የ1966 የ1977 የ1995 ዘጠናዎቹ የመጀመሪያ አካባቢ የነበረው የረሃብ ታሪካችን ህዝቡ በመረዳዳት በመደጋገፍ የዓለም አቀፍ ተቋማትም እየረዱን ነው። ጦርነትም ቢሆን ኢትዮጵያውያን እንደ አንድ ተነስተው ነው ወራሪዎችን ሲመክቱ የነበረው። የፋሽስት ጣሊያን ወረራ፣ የሶማሊያን ወረራ ደግሞ በይፋ የማይታወቁ ግን አገሪቱን የፈተኑ የድንበር ላይ ጦርነቶችን ህዝቡ ሲቋቋም የነበረው በአንድነት፣ በአንድ መንፈስ፣ በአንድ ኢትዮጵያዊነት ነው። ግጭቶችም ሲነሱ ግጭቶች ረግቦ የነበረው እንዳንድ የኢትዮጵያ ልጆች እየተነጋገሩ ነው። የአሁኑ ሁኔታ ከዛ የሚለየው ከኢትዮጵያዊነትና ከአንድ ቤተሰባዊ አቋም ይልቅ የኔነት የገነነበት የኔ ቋንቋ፣ የኔ ብሔር፣ የኔ ባህል፣ የኔ ጉዳይ የሚሉ መከፋፈሎች በጣም ስር ስለሰደዱ ፖለቲካውም ይሄንን ስላመቻቸላቸው እንደ ጥሩ ማህፀን ሆነው እንዲዳብሩ ስላደረገ ያለፉት ስርዓቶች ዛሬ የኢትዮጵያዊነትና የኢትዮጵያ ማሰብ ጉዳይ አደጋ ላይ የደረሰበት ሁኔታ ይመስለኛል። ከፍተኛ ግጭቶች አሉ፣ መፈናቀሎች አሉ። በዓለም ማህበረሰብ ዘንድ እንኳን ስብዕናን የሚነኩ አስተያየቶች እንኳን በተለያዩ በሚመለከታቸው ተቋማትና ግለሰቦች ሳይቀር የሚሰጥበት ጊዜ ነው። አንዱ ምሳሌ ልንገርም። ትምህርት ቤት ውጭ ሀገር ትምህርት ቤት እያለሁ አንድ ወዳጅ አለ። በጣም ከመንገሬ ስለ ኢትዮጵያ ስለ ህዝቤ ከመናገሬ የተነሳ ፍቅር ይዞት ቺን ሀገርህን ሂጄ ካላየሁ ብሎ እኔ ትምህርት ቤት እያለሁ ኢትዮጵያ ውስጥ መጥቷል። ባለቤቴ ተቀብላው አስተናግዳው ሲመለስ የሰጠኝ ምስክርነት ልንገር፣ አንተ ስለ ኢትዮጵያና ስለ ኢትዮጵያውያን የነገርከኝ በጣም ትንሹ ነው አለ። ለባለቤቴ ያልኳት ምንድን ነው፣ ከመርካቶ ጀምሮ እስከ ሸራተን ድረስ በአቅምሽ አስተናግጁ፣ ኑሯችን ህይወታችን እንዳደብቄው አሳዩ አልኩ። ሲሄድ የመሰከረው ምስክር ዛሬም ድረስ በተለይ ፕሮፌሰር ሆኗል። አሁን ትልቅ ዩኒቨርሲቲዎች ያስተማረ እና የእሱ ሞዴል ሀገር ኢትዮጵያ ነች። እና በቅርቡ ልቡ ይሄንን ስጠይቅ ልቤ እያዘነ ነው፣ ያቺ መጥቼ ያየኋት ኢትዮጵያና ፍቅራችሁ ዛሬ ምንድን ነው ንፋስ የገባበት? እንደምናነበው በአንድ ቋንቋ
አትግባቡ ማሉ ባንድ ብሔራዊ ሰንደቅ ዓላማ እንኳን አትግባቡ ማሉ በባህሎቻችሁ እንኳን አትግባቡ ማሉ እሚገርሙ በሕገ መንግስታችሁ አትግባቡ ይሄን ነገር እስቲ አብራር ተጻፈልኛል። እንግዲህ የዛሬው ኢትዮጵያ እቺ ትመስለኛለች። ምንድነው ምክንያቱ ግን? ምክንያቱን እንግዲህ በተለያየ አቅጣጫ ማየት መፈተሻ አለብን ይመስለኛል። አንደኛ ሁሉ ጊዜ እንደምታቀው የሥርዓተ መንግስታት የራሳቸውን እድሜ ለማራዘም ወይም ያሰራር ሥርዓታቸው ውስጥ የሚዘረጉት ነገር አለ። እንግዲህ ያዘንም ቢሆን መናገር ስላለብን ባለፉት አንዳንድ ሥርዓተ መንግስታት የተዘረጉም ብለው በፖለቲካ ማኒፌስቶቸው ሳይቀር የተዘረጉ አንዳንድ የልዩነት ሁኔታዎች አሉ። ብሔርን ከብሔር የማበላለጥ ያንን ከዛ ግጭት የሚፈጥሩ ነገሮችን ራስ እኮ የሀገራችን አከላለል ብታይ ክልል እኮ ነው የሚባለው። ብዙ ጊዜ በሕገ መንግስታችን ላይ ጽፍ ያለው በተለያዩ ሚዲያዎች ተናግር ያለው እኛ የኢትዮጵያ ህዝቦች አይደለም እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው የሚለው። ያ ነገር እንግዲህ እንደ አስኳሉ ነበር ማለት ነው። እሱ እየዳበረ መጥቶ ለብዙ ችግሮቻችን ዛሬ ለምናያቸው መከፋፈልና ሀገር ለደረሰችበት አደጋና ውድቀት እንደ መሰረት ሊታይ የሚችል ነው። ከዚህ በተረፈ ይሄን ደግሞ የሚያባብሱ የተለየ ኢንትረስት ያላቸው ግሩፖች በሀገር ውስጥም በውጭም አሉ። ደግሞ መርሳት የሌለብን በኋላ እንደምንመለሰው ዓለም አቀፉም ጫና ያለ ነው። ይሄ ወደ በኋላ ገደማ የምናነሳው ነው። ከሁሉም በላይ ደግሞ መንግስትና ህዝብ እንዲያስተዳድርና እንዲመራ እኛ መቼም በመጽሐፍ ቅዱሳችን በግልጽ ያስቀመጠው የትኛው ማመራር ቢሆን ከእግዚአብሔር የተሰጠ አደራ ነውና የመሪዎች የልብ ጥበት የአስተዳዳሪዎች የልብ ጥበትና ራስን ማስቀደም ከህዝብና ከሀገር ይልቅ ራስን ማስቀደም ወይንም በባህላችን በንግግርና በውይይት ያለ መደማመጥ እነዚህ ችግሮች አባባሱት የተጣለውን መሰረት አባብሰው ዛሬ በእውነት በዓለም ላይ የሚታዘንላቸው ህዝቦች እስከመሆን ደረጃ ደርሰናል። ይሄ ማለት በሀገሪቱ ውስጥ የተሰሩ ስራዎች መልካም ስራዎች የሉም ማለት አይደለም። ነገር ግን ሰው ዓለሙን ሁሉ ቢያተርፍ ይላል መጽሐፍ ቅዱስ፣ ነፍሱን ግን ቢያጎድል ምን ይጠቅማል ይላል። ሁሉን ነገር ልናተርፍ እንችላለን። የዜጎች ነፍስ ካልተጠበቀ ግን ትርጉሙ ምንድን ነው? ዛሬ የምንሰማው ሞትና መፈናቀል የነፍስ ጉዳይ ነው። ኢትዮጵያ በሀብት ልትንበሸበሽ ትችላለች፣ በእውቀትና በጥበብ በቴክኖሎጂ ልትመጥቅ ትችላለች። ነገር ግን የህዝቧን ነፍስ ጠብቃ የአብሮ መኖር ትስስሩን አጥብቃ ልጆቿን ካላስተዳደረች በስተቀር ምንድን ነው ትርጉሙ? ምንም የፈለገ ነገር ቢኖር ፍቅር ከሌለኝ ሌለ አንደኛ ቆሮንቶስ፣ ፍቅር ከሌለ በአስተዳደር ዘይቤህ ላይ በአገዛዝ ዘይቤህ ላይ በአኗኗርህ በማህበራዊ ጉዳይ ፍቅር ከሌለ ከንቱ ነው ይላል መጽሐፍ ቅዱስ። እና ይሄ ስለጠፋ ነው ዛሬ ኢትዮጵያ ግራ በመጋባት ደረጃ ላይ ደረስ ነው። እንግዲህ አሁን ይህን የምል በተከታታይ በጻፍኳቸው ጽሁፎች ላይ ህዝቡ ያነበበ ይመስለኛል፣ የተለያየ ሚዲያ በምሰጠው አስተያየት ይሄ ነው ጠፍቶ ዛሬ ኢትዮጵያ እንደዚህ የመዋለል የግጭት የመፈናቀል የሞት ነገር እኮ ቁጥር በቃ ምንም አይደለም እኮ አንደነግጥም፣ አናለቅስም፣ ምነካም ብለን አንጠይቅም። እንደ ህዝብ 50 ሞተ፣ 100 ሞተ፣ 200 ሞተ ቁጥር ሆነ በጣም ቢያሳዝን እኮ ነው። እንደ ሀገር እኮ ማቅ መልበስ ማልቀስ እንደ የእምነታችን በእግዚአብሔር ፊት በፈጣሪ ፊት ወድቀን ማልቀስ ያለብን ጊዜ ነው። ልክ በዮናስ ዘመን እንደተደረገ ከቤተ መንግስት እስከ ታችኛው ማልቀስ ማቅ መልበስ ነበረ። ምን ያህል ደም ምን ያህል እንባ ኢትዮጵያ ውስጥ አለ እንደ አንድ ህዝብ። በነገራችን ላይ የ9/11 አደጋ አሜሪካ በተፈጠረ ጊዜ እዛ ነበርኩኝና ማለት ትዕይንቱን በደምብ ቀድጬዋለሁ፣ ብዙ ጽፌያለሁ በዚህ ጉዳይ ላይ። ያ አደጋ ሲፈጠር ማነው አሜሪካውያን በሙሉ በእንባ ነው የተጠመቁት።
قدي يا ويا موتون سو ناو قال إني أجن بزالة يا موتون يا هل سو بيا كانوا يموتان يفنا كلال هذا جاي فترة لنا مين وده اللي ناتشين وده منفساتشين ندان ملص مكنياتي هنا وهي نقدين كوكل شاتشين عندو ينكوكل شاتشين مكنياتي مسلين يال من نكال ما نم من ملص يا الله مسلين من نكال ولا أشيل من نكال بند هي نوت يا كانوا من ناس تجاب وانج ملص يا الله ناي مسلين من نكال بأونة إثيوبيا بزي باهم بالله شبهتون إيطاليا بقيت شتوت أورنت بمفنا كر بسدد بالله شبهتون إيطاليا إنديت نواس تلون زمي من لو منك كان إندزي قام منك كان قبلها إندزي أكلاتو إقonomيو أكلاتو سويج يلات نروكو على ما شن نبى ميشي جروب الدرجة عليه يتجغرو غوره يود منك كان بمهابراي تسسراتين إرس برساتين أبرن دالنو رولو يتتراترن እንደ ባዕድ አብረን ከኖር ነው ሰው ጋር በብሔራችን ሊሆን ይችላል በመናገረው ቋንቋ ሊሆን ይችላል በአስተራረጋችን ዘይቤ ሊሆን ይችላል ምን ነካን ወንድም ወንድሙን የሚገልበት የሚያፈናቅልበት ምን ነካን ይሄ ሁሉም ሰው ምን ነካን ብሎ መባነን ያለበት ይመስለኛል እንግዲህ ይሄ መቼም በተለየ ጦርነቱ ጉዳይ ሲነሳ ሽክርክሪት እንደሆነ እናስባለን ወይም ደግሞ አስባለሁ እኔ በነገስታቱ ዘመን ነበር በደርግ ቦታ ድራይ መንግስት ጊዜ ነበር ከዛ በኢሃዴግ ጊዜም እንደዚሁ ጦርነት ነበር አሁን ደግሞ ባለው መንግስት ዘንድም ይሄው ጦርነት አለ ምንድነው መፍትሄው እንግዲህ ምክንያቶች ችግሮች አሉ ምናቃቸው አንተም የጠቀስከው ነገር አለ ግን አሁን ምንድነው መፍትሄው ምን መደረግ አለበት የኢትዮጵያ ህዝብ ምን ማድረግ አለበት ቤተክርስቲያን ምን ማድረግ አለበት ተላልፈ ጋሽኬቹ ቅዳሜ የሚወጣው አርቲክል አለ ያለፈው ቅዳሜ ከሁለት ከሶስት ቀን በፊት የወጣው እዛ ላይ ይሄንን ጥያቄ በየግሌ ነው ጌታቸው መርስ ለመስጠት ሞክሬያለሁ የሚያዋጣን ኢትዮጵያ በሰይፍ በመሞሻለቅ ወይም ጠመንጃ አቃታ በመሳብ ወይም በሰራዊት ኃይልና ብርታት وينم باتكينا بتتاكي فلسفنا يهيتيوبيا چگر بفزصوم بفزصوم ليفوس አይችል يغلال يغدادلال يهيتيوبيا چگر بتمنجا ليفتا አይችልም يهيتيوبيا چگر ليفتا يميچلو بمنناغر بمدمامت بمكبابر بمقبابل يتبلاشه تاريخاوي ዳራም ካለ ያንን በማረም በፍቅር የሚካስ ካለ በመካስ የሚታረም ካለ በማረም ቁጭ ብሎ በመነጋገር እንጂ ፖለቲከኞቹን ብቻ ከፖለቲከኞቹ ብቻ መፍትሄ እንፈልግ ከተባለ መፍትሄ የሚገኝ አይመስለኝም የፖለቲካዊ መፍትሄ ኦፍ ኮርስ አስፈላጊ ነው ለአንድ ሀገር መንግስታዊ መፍትሄም መፍትሄ ሊሆን ይችላል ነገር ቁጭ ብሎ በመነጋገር ከከሌ ጋር እንዴት እናገራለሁ ከከሌ ጋር እንዴት እናያገራለሁ ቁጭ ብሎ በኢትዮጵያ ጉዳይ ላይ ቀለባችንን ሰብስበን እልሃችንን ወጥ አድርገን ይሄ ቁጠኛ ስሜት ወደ ጠመንጃ የሚያሮጠንን መንፈስ ገስተን ቁጭ ብለን መመካከር መነጋገር እና እንደንዴ ግራም ይገባኝ ግን መናገር ስላለብን መናገረው የኢትዮጵያ ህዝብ ከ90 ምናምን በላይ ፐርሰንት ባንድም ይሁን በሌላ ነገር አማኝ ነው ከእግዚአብሔር ጋር ተስስር አለው ይጾማል ይጸልያል ያመልካል ዱአ ያደርጋል ሰንበትን ይቀድሳል ክብረ በዓላትን ያከብራል እንዴት አደርክ ሲባል እግዚአብሔር ይመስገን ነው የሚለው አንድ ሰው ሲለምን እግዚአብሔር ይስጥልን ነው የሚለው እንደ ኢትዮጵያውያ የእግዚአብሔር ስም ወይም እንደየነቱ ሳይጠራ የሚውልበት ሌላ ሀገር ይኖር ነው እርግጠኛ አይደለሁም የምነት ተቋማትስ ምን ተጽኖ አመጡ በዚህ ጉዳይ ላይ ብለን መጠየቅ መቻል አለብን ፖለቲካውን ብቻ ሳይሆን
የእምነት ተቋማትስ ምን አደረጉ ብለን መጠየቅ አለብን። የእምነት ተቋማት ቻይሉም ተማርን የሚሉ የሚያውለበልቡት የትምህርት መረጃ ያላቸው ልሂቃን እነሱስ ምን ሮል ተጫወቱ? በሀገሪቱ ሀገሪቱን ከመትናጥበት ወጀብ ለማውጣት ይሄ መጠየቅ ያለበት ይመስለኛል። እነሱስ ሲመካከራሉ አንድ ቋንቋ መናገር እንችላለን አንድ ቋንቋ ስለ ወይ ይሄኛው ቋንቋ ወይ ያኛው ማለት ያለ እንዶ አንድ በአንድ የመከከር ሐሳብ ላይ መግባባት እንችላለን ነው እኔ አይመስለኝ። ስለዚህ አሁን ቀልባችንን ሰብስበን አድርገን ወደ ውይይት መምጣት አለብን። ክርስቲያኖች ሌላም የእምነት ክፍል ቢሆን ቆም ብለን ራሳችን ህሊናችንን ከፈጣሪ ጋር ያለውን ግንኙነት የማሰቢያ ጊዜ ይመስለናል እንጂ ግደል ተጋደል ሞከር ነው እኮ በደርግ ጊዜ እኮ አየነው ኖረናል እኮ ብዙ ጓደኞቻችን አልቀዋል በቀይ በነጭ ሽብር እየተባለ በጦርነት በግጭት እየተባለ በመፈናቀል በስደት እየተባለ ሄደዋል እኮ በተለያየ አቅጣጫ ሄደዋል። የሚቀጥለው ቅዳሜ አንዱ አርቲክል ስደትና ፍልሰት የሀገሬ ሾተላይ ብዬ ነው ምጽፈው አሁን የሚወጣው ቅዳሜ ሾተላይ ሆኖብናል። ሾተላይ የሚያመክን ነው ጽንስ የሚያመክን ነው ሾተላይ። ስለዚህ ኢትዮጵያ እንዳትበለጽግ ማህፀኗ የተሻለ ተሸክሞ ወልዳ አሚታደጋ ትውልድ እንዳይመጣ ሾተላይ አለብን። ይሄ ሾተላይ መነቀል ያለበት ከፖለቲካ ውስጥ ነው ከሃይማኖት ተቋማት ውስጥ ነው ከፖለቲከኞች ነው ከሊቃን ከመሁራን ነው። ይሄ ነው እኔ ሐሳብ። መልካም ነው ጋሽጌታቸው። ስለ ምክክር ጉዳይ አነሳ። ምክር ያስፈልጋል ምክክር መወያየት ያስፈልጋል ያልካቸው ነገሮች አሉ። በቅርቡ እየተሰማ ያለው በሚዲያ እየተሰማ ያለ ነገር አለ ሀገር አቀፍ የምክክር ኮሚሽን እና ይሄ ሀገራዊ ሰላምን ለማምጣት አስተዋጽኦ ይኖረዋል። እንደዚህ ባለ ሁኔታ በተደራጀ ወይም ደግሞ አንድ ኮሚሽን ተቋቁሞ የሚደረግ ነገር እንደው ተስፋ አለው ብለህ ታስባለህ ጋሽጌቹ? ይመስለኛል ተስፋ ያለው ይመስለኛል። እንመካከር ማለት እኮ መልካም ነው በራሱ መልካም ነው። በቃ መመካከር ብሔራዊ ችግሮቻችንን ብሔራዊ ያለማግባባት ምክንያቶችን በህገ መንግስት ጉዳይ ላይ በአብሮ መኖር ጉዳይ ላይ በድንበር ማካለል ጉዳይ ላይ እና በሌሎች ሊጠቀሱ በሚችሉ ጉዳዮች ላይ በገፋው ጉዳዮች ላይ ቁጭ ብሎ መወያየት ምን ክፋት አለው? ምንለው እኮ ይሄ ነው። ኮሚሽኑም እየሰራ ነው። እውነት ለመናገር የዚህ የምክክር ኮሚሽኑ ያቅሙን ያህል እያደረገ ነው። ወደ ስራ ለመግባትም እየተነቃቃ ይመስለኛልና እግዚአብሔር ቢረዳቸው ወደ ስራ ቢገቡና ብንሞክረው ጥሩ ነው። አሁን ይሄም ወደ ስራ እንዳይገባ ብዙ መጫጫዎች አሉ። እሱን ትቶ ወደ ስራ መግባት ከተቻለ እኔ በመነጋገር በመመካከር ውጤት የማይገኝበት ምክንያት አይኖርም የሚል እምነት አለኝ። ጋሽጌቹ አንተ በነበርክበት በተለይ ቀደም ሲልም አስተዋውቂያለሁ ለተመልካቾች በፐብሊክ ዲፕሎማሲ አገሪቱ አገራችን በጠራችበት የፐብሊክ ዲፕሎማሲ ጉዳይ ላይም ከፍተኛ አስተዋጽኦ አድርገሃል እና ሰምተናል በሚዲያ ላይ በተደጋጋሚ ያየነው ጉዳይ ነው። እነኛ የፐብሊክ ዲፕሎማሲ ስራዎች ውጤታማ ነበሩ? ጥሩ ጥያቄ ነው። የኢትዮጵያ ፐብሊክ ዲፕሎማሲ ቡድን የተቋቋመው በውጭ ጉዳይ ሚኒስቴር ስር ነው። በርካታ የሀገሪቱ በጎ ተጽዕኖ ፈጣሪ የተባሉ ግለሰቦች የተሰባሰቡበት ነው። ዋነኛ ያ ቡድን የተቋቋመበት ዋነኛ ዓላማ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ የታችኛው ተፋሰስ ሀገሮች መንግስታትና ህዝቦች ጋር የማግባባት ስራ መስራት። መልእክታችን እንደው የተለያዩ ሀገሮች ሄደናል፣ ግብፅ ሄደናል፣ ከክቡር ፕሬዚደንት አልሲሲ ጋራ ከፕሬዚደንቱ ጋራ ጊዜ ወስደን ተነጋግረናል፣ ከግብፅ ኮፕቲክ ፓትሪያርክ ጋር ተነጋግረናል፣ ከግራንድ ሙፍቲው ጋር ተነጋግረናል፣ ከግብፅ ታላላቅ ምሁራን ጋር ተነጋግረናል፣ ከዲፕሎማቶች ጋር ተነጋግረናል፣
كازبو توكاش كارتنا غاكرنا وانيا ملكتاشن مندنو يهيتيوبيا تالاكو يداسي قدباتشن بفزوم انانتن آيا غلاتشو يغارا تتاك امينو ميادرغن يهين دغوي من نار رغا قطعو نيا بولتك نيو چايد اللنم نيا ዲፕሎማቶች ቻይገን ህዝብን ይወከልን የህዝብ ዲፕሎማቶች ስለሆነ ይሄንን የምናስተላልፈው መልእክት ህዝብን ወክለን ነው ኢትዮጵያን ህዝብ ወክለን ስለሆነ ኢትዮጵያ አትጎዳችሁም የሚለው መልእክት ለማድረስ ነው ግብጽ ሄደናል ሱዳን ሄደናል ልክ ባልኩ ከርዕሰ ብሔሮቹ ጀምሮታችኛው ያሉት ማህበረሰብ ዘንድ ይሄንን መልእክት አድርሰናል ዩጋንዳ ሄደናል ፕሬዚዳንት ሙሴቪኒ ከሳቸው ጀምሮ እስከ ታይ ድረስ ሄደናል ጅቡቲ ሄደናል ጅቡቲ እንኳን የት ነው የኢኮኖሚ ዲፕሎማሲ ነው ከወደብ አጠቃቀማችን ጋር ነው እንደዚህ ባናገርንበት ጊዜ ሁሉ የተሰጠን መልስ እኔ በጣም ይገርመኛል አሁን ለምሳሌ ከፕሬዚዳንት አልሲሲ ጋራ በነበረን ቆይታ በጣም ሰፊ ጊዜ ሰጠውን ነው በቤተ መንግስቱ ስንናገር የነበረ ጨረሻ ያሉት ነገር ምንድነው በጣም ጥሩ በፖለቲካ ምን ሰራው ስራ አለ ከመንግስታቹ ጋር ከኢትዮጵያ መንግስት ጋር በዲፕሎማሲው ምን ሰራው ስራ አለ ከኢትዮጵያ መንግስት ጋር አንዳንዴ እቺ የምን ሰራት የዲፕሎማሲና የፖለቲካ ስራ ትንሽ ቅባት የምንቀባባት ነገር ነው አሁን ግን ህዝብን ወክላችሁ ስለመጣችሁ አምናችኋል ከለስተ ጀርባችሁ ምንም ነገር እንደሌለ እቀበላለሁ አምናችኋለሁ ከመንግስታቹ ጋራ የጀመርነው ድርድር በሰላም እንቀጥላለን የሚል ማረጋገጫ ሰጡን ደስ አለን እሚገርመው ነገር ውጤቱ ለአፍሪካ ህብረት ስብሰባ ኢትዮጵያ በመጡ ጊዜ መጀመሪያ ፕሬዝዳንት አልሲሲ የጠየቁን ያንን ፐብሊክ ዲፕሎማሲ ቡድን አብሬሻይ መጣጣት ፈልጋለሁ ብለው ሸራተን ጠርተውን ሸራተን አግኝተው እንዴት ሆናችሁ እየቀለዱ መልእክታችን አደረሳችሁ ለመንግስታችሁ እንዴት ነው ብለው አወያይተናል ቁጭ ብለን አብረን ሻይ ጠጥተን ተወያይተናል ዩጋንዳን በሄድን ጊዜ ፕሬዝዳንቱ በጣም አክብረው ነው እየተቀበሉን መልእክታችንን ተቀብለዋል እንግዲህ ሱዳን አሁን ራሷ ግጭት ላይ ስለነበረች እኔ ስለ ሱዳን መናገር የምፈልገው ትልቁ ነጥብ የሱዳን ህዝብ እንደ ህዝብ ያት ብዙዎቹ ጋር ተነጋግረናል ኢትዮጵያን ከኢትዮጵያ እኩል ይወዳሉ ብል ማጋነን ከሱዳን እኩል ከኢትዮጵያ ምን አላጥም አንዳንዴ ከኛም ይሻላሉ ብለን እንሳሳቅ ነበር ስለ ኢትዮጵያ ፍቅር ያላቸው እሚገርም ነው የሱዳንስ እሚገርም ነው አሁን እንደሚባለው ፖለቲካውና ሚዲያው እንደሚያወራ እሚገርም ፍቅር ነው ያላቸው እኛ እኮ ኢትዮጵያ ባትኖር ምን እንሆናለን የናንተ ፍቅር እኮ የተለየ ነው የናንተ ባህል እኮ የተለየ ነው የናንተ ታሪክ እኮ የተለየ ነው ያሉ ነበር ሲነግሩ የነበሩ እሚገርመው ነገር ሱዳኖች ለኛ ካደረጉልን ይልቅ እኛ ለሱዳን ካደረግነው ይልቅ እነሱ ያደረጉልን ነው ይበልጣ በመከራ ዘመን መሰደጃው ሱዳን ነው በተለይ በደርግ ጊዜ በሌሎችም ጦርነቶች በተደረጉ ጊዜ መሽሻው ዛን እና ትልቅ ፍቅር አላቸው የሱዳን ህዝብ የተለየ ነው ይሄን መሰክራለሁ ዩጋንዳም ሄደናል የዩጋንዳም ደግሞ በጣም የተለየ ነው ለኢትዮጵያውያን ያላቸው አክብሮትና ጅቡቲስ ጅቡቲ ሄደው ከወደብ ከኢኮኖሚ ጋር የተያዘ ነው ትንሽ አንዳንድ መስተካከል ያለባቸው ጉዳዮች ነበሩ እንደው ባጭሩ ለመግለጽ ያህል ኢትዮጵያ ትልቅ ሀገር ትልቅ ህዝብ ነች ወደባችን ያው እንደምታወቀው ጅቡቲ ብቻ አይደለም 10 20 ቢኖሩም ለዚህ ታላቅስ ቢያንስበታል የሚል አይደለም ትንሽ አንዳንድ ቅሬታ የተፈጠረው ስለነበሩ ያንን ቅሬታ ለማስወገድና እንደ ህዝብ እንደው ተቀራርባችሁ ከመሪዎቻችንም ጋር ተነጋገሩ የሚለው እሱ ደግሞ በጣም ውጤታማ ነው ሳቸው ያው ድሬዳዋም ስለደጉ ፕሬዝዳንቱ የተቀበሉን ሌላ ባዕድ መሪ ጋር ሳይሆን ልክ እንደኛ ወገን አድርገን ነው የተቀበልናቸው በጣም ደስ ይላል በቅርቡ መጥቶ ነበር የጅቡቲ ፐብሊክ ዲፕሎማሲ ባጋጣሚ ተገኝቻል ባጋጣሚ በጊዜ አስተዋሪነት ቲሙን ማሳብረው እኔ ነኝ መልካም ነው ጋሽኬቾ በጣም ነው ማመሰግነው ሳምንት ደግሞ ቀጣዩን እንቀጥላለን ኦኬ ሹር ተመልካቾቻችን ከጋሽኬታቸው በለጠ ጋር ያደረኩት የመጀመሪያው ክፍል ውይይት በዚሁ አጠናቀቅኩኝ በሚቀጥለው ሳምንት ደግሞ ቀጣይ ሆነውን ይዤ ቀርባለሁ አስተያየት ጥያቄ ቢኖራችሁ ከታች በሚያልፈው
አድራሻችን አስተያየታችሁን መስጠት ትችላላችሁ። እንዲሁም ደግሞ ዩቲዩብ ቻናላችንን በመግባት ሰብስክራይብ በማድረግ ፌስቡክ ላይ ደግሞ ፎሎ በማድረግ እና ሼር በማድረግ እናንተም ከኛ ጋር እንድትተባበሩ በአክብሮት ጠይቃለሁ። ጌታ አብዝቶ ይባርካችሁ። ሰላም ሁኑ።